ወንድሙ ኃይሉ በዛሬ ልዩ ወሬው በአዲስ አበባ በአንዱ ሰፈር ጥጋብ በርካሽ ይሸጣል ይለናል። ዘወትር ረቡና አርብ ከአዲስ አበባ የተለያዩ አካባቢዎች እየተነሱ ቀጨኔ መድኃኔዓለም ቤተክርስቲያን አካባቢ የሚደርሱ ብዙ ሰዎች ናቸው። በቤተክርስቲያኑ አካባቢ ጥጋብ በርካሽ ይሸጣል አሉ። እናንተም ረቡና አርብን ጠብቃችሁ ከቀጨኔዋ ምግብ ቤት ከቀኑ 6 ሰዓት ብትገቡ 45 ብር ብቻ በመክፈል እስከ ቀኑ 10 ሰዓት ያለከልካይ እያረፋችሁ ጥግብ እስክትሉ የተዘጋጀላችሁን ቡፌ እየዞራችሁ 15 አይነት የጾም ምግብ ማንሳትና መመገብ ትችላላችሁ። ካልጠገባችሁ እንደገና በመነሳት ማንሳት መብታችሁ ነው። የምግብ ቤቱ ባለቤት ወጣቱ ሰለሞን ቦጋለ ባምቦ ዩኒቨርሲቲ መምህር የነበረ ሲሆን አሁን ይህንን ቤት ከፍቶ 10 ሰራተኞች ቀጥሮ የኔርካታ የደንበኞች የመጥገብ ነው። አንድ ሳህን ለአንድ ሰው ስላላስተረፉ እናመሰግናለን የሚሉ ጽሑፎችን ከግድግዳው ለጣጥፎ ደንበኞቹን ብሉልኝ በሞቴ የሚል ሰው ነው። ረቡ በ6 ሰዓት ከዚህ ቤት ደረስኩ። ተመጋቢዎቹ ብዙ ናቸው። የመጡትም ከበዙ የአዲስ አበባ አካባቢዎች ነው። እየደጋገሙ ቡፌ በማንሳት ደስ ይላቸው ይመገባሉ። በ45 ብር ሂሳብ ያለ ሐሳብ ከስድስት ሰዓት እስከ 10 ሰዓት ከሚበላበት ቤት ረቡና አርብን ጠብቆ ወደሚመጣው ሳሙኤል ወደ ተባለው ተመጋቢ ተጠጋውና ስለ ምግብ ቤቱ ምን ትነግረኛለህ አልኩት። የመጣሁት ከመርካቶ ነው። የሚገርም ነገር ይሄን ቡፌ ፈልጊ ትበላለ፣ አሁን ታርፋለ ትበላለ፣ ግን የምትከፍለው ሂሳብ አይመጣጠንም። በአጠቃላይ አይን እንኳን አያርፍብም። የነሱ አይን ዞር ብሎ አያዩም። በጣም የሚገርመው ሰው መጥገብ ብቻ ነው ሳትስፋይ የሚያደርጋቸው። ከዛ ውጪ እነሱ ለገንዘብ አይመስለኝም የሚሰሩት እና እግዚአብሔር ይባርካቸው ነው የምለው። ሌላ ምንም አይደለም። አዳነች የተባለችው ተመጋቢም ስለ ቤቱና ስለ ደንበኝነቷ ይህንን አለች። ቡፌ ነው የምታነሳው? ያው ቤት እንደምትበላ ነው የምታስበው። እና በጣም አሪፍ ነው ምግባቸው፣ በጣም ደስ ይላል። እንደው ይሄ አካሄድሽ ግን ራ የማብሰሉን ነገር አያስተውሽም? አይ እንደውም ሙያም በዛው እንለምድበታለን። ማለት ጣዕሙን እዚህ አጣጥመን ነው የምንሄደው። ና በጣም ብዙ አካባቢ ናቸው የመጣሽ? ከአዲሱ ገበያ እዚህ ጋር ማንም ማንንም የሚያይ አይመስለኝም። ምክንያቱም ሁሉም እየጨመረ መብላት ስለሚችል በነጻነት ስለተፈቀደ ብዙ የሚያስፈራ ነገር ያለ አይመስለኝም። አሁን የምትሰሙት ሚሊዮን የተባለው የምግብ ቤቱ ደንበኛ ከቄራ ነው የሚመጣ። ከዚህ ቤት ደንበኞች ከባዱ ተመጋቢ እርሱ ነው ተባልኩ። ፈርጠም ያለ ሰው ነው። ተጠጋሁት። በአበላል ጀግና ነህ አሉ። ስለ ቤቱ አንተስ ምን ትላለህ አልኩት። ይህ ቤት ከተከፈተ ኦልሞስት 2 ዓመት ከምናምን ሆኖታል። ትሄዳለህ፣ ታነሳለህ፣ እስክጠግብ ድረስ በልተህ ትሄዳለህ። እያረፍክ ምንም ችግር ምንም ችግር እኔ ሹፌር ነኝ። የጅብ ሹፌር ነኝ። ከባድ መኪና ሹፌር? አዎ። ለዚህ ነው ከባድ አመጋገብ የምግብ ቤቱ ባለቤት ሰለሞን ቦጋለስ ስለ ስራው ምን ይላል? ስለደገሙ ደስ ይለናል፣ ስላላስተረፉ እናመሰግናለን የሚል ነው። እና ሰው ከጠገበ ድረስ የቻለውን ያህል መብላት ይችላል፣ የፈለገውን ያህል መብላት ይችላል። እና ዋናው ነገር ግን አለማስተረፉ ነው። እኛ እሱ ነው የሚያሳስበን፣ ምክንያቱም አለማስተረፉ ለእኛ ትርፍ ስለሆነ ማለት ነው። እና ይሄ ነው ያለው እኛ ቤት። እና ብዙ ደንበኞች አሉን፣ ሮብና አርብን ጠብቀው የሚመጡ ከስድስት ሰዓት እስከ 10 ሰዓት ነው ቡፌ የምናስቀምጠው። ከዛ ሳይጀምረው እንግዲህ ሰው የቻለውን ያህል መብላት ይችላል። 15ቱ አይነት የጾም ምግብ ከዓመት በፊት በ20 ብር ዋጋ ይሸጥ ነበር። ደንበኞቹ ራሳቸው ይሄ ነገር ይጎዳሃል ዋጋን ጨምርልህ ብለው 45 ብር እንዳደረሱትም ኃይልዬ ከተባለው ደንበኛ ሰማሁ። እኛን እንደውም እያሻሻልን ጨምር እንደዚህ እያልን ከእሱ ጋር እየተነጋገርን ነው እንትን ያደረግ ተማክረ 20 ብር ነበር የጀመርነው። እንግዲህ እዚህ ደርሰናል ማለት ነው። ታክሲ ሾፌር ነኝ፣ ቋሚ ተመጋቢ ነኝ። ታክሲ ሾፌር ደግሞ ታውቃለህ፣ ጥሩ ነገር ያለበት ላይ ነው። ለአንተ ነው መከተል ነው የሚያዋጣው። ትክክል ትክክል። ለምግብ ቤቱ ባለቤት ለሰለሞን ይህንን ጥያቄ አቀረብኩለት። እዚህ ቤት አሁን 45 ብር ከፍዬ ተመግቤ 6 ሰዓት ላይ ዞር ዞር ብዬ መምጣት ይችላል? ከግቢ ውጭ ነው አይቻልም። ሳህኑ እስካልተነሳ ድረስ ጠግበህ ለረጅም ጊዜ መጠቀምና መብላት ትችላለህ። ተቀምጠህ እየተጫወክ ሻይ ቡና እያልክ ሳህኑ ሳይነሳ መጠቀም ትችላለህ ለረጅም ጊዜ፣ ምንም ችግር የለውም። በ45 ብር እኔና ጓደኛዬ እንደ ልብ መብላት እንችላለን ወይስ ለሱ ለብቻ ይከፈላል? እንዳየው ማስታወቂያው ላይ አንድ ሳህን ለአንድ ሰው ነው። አንድ ሳህን አንስተው ለሁለት ሊበሉ የሚመጡ ሰዎች አሉ፣ እነሱን አንቀበልም። ወይንም ደግሞ አንድ ሳህን መደረብ አለባቸው፣ ወይም ደግሞ የሁለት ሳህን የሁለት ዋጋ መክፈል አለባቸው ማለት ነው። በዛ መልኩ ነው የምናስተናግደው። በዚህ ቤት ከጾም ምግብ በቀር በቡፌ ማስተናገድ የለም። የፍስክ ምግብ ከረቡና አርብ ውጪ በቅናሽ ይሸጣል አሉ። ለምሳሌ ክትፎ በ60 ብር ዋጋ። የምግብ ቤቱ ሰራተኞችም ረቡና አርብ እስከሚጠግቡ ከቡፌው እንደሚመገቡ ሀና የተባለችው የወጥ ቤቱ ኃላፊ ነግራኛለች። ከሰዎቹ የተለየ ነገር አንመገብም፣ ያው ከነሱ በላይ እኛም ተመጋቢዎች ነን። የሰራነውን ነገር ቡፌ ነው የምንመገበው። ስንት አይነት ምግብ ነው አሁን የምታዘጋጁት? 15 አይነቱ 10ሩ የምግብ ቤቱ ሰራተኞች ቡፌው ላይ የተደረደረው ምግብ ባለቀ ቁጥር ቶሎ ቶሎ ይተካሉ። ሰለሞን ቦጋለ ዘወትር ረቡና አርብ ወደ ምግብ ቤቴ ግቡ፣ ያለ ሐሳብ ጥገቡ ይላል። አትክልትና ፍሬ
የስጋ ብልቶች ሞልቷል ባገራችን የምግብ አይነቶች።